سلام تينا ستلين كبراتنا كبران تمركاتو تشاتشن جوسي ان دا هاوس شو انو تجمرا يه زاروان يه كبرتن غرين كتك ايدك عبالا ستوك اچوالو ملكام كويتا يه زاروان يه كبرتن غري به جوسي ان دا هاوس شو يقاب بسكوات توانايت برتوكان بفقادو انكوان وده جوسي ان دا هاوس شو بسلام متاش انكوان دانا كويهين بل ملام يواننا بكزك ازيوها يمتاوكو يده بربرهان لجند هونش مر استي دبر برهان ينبرشين يلجنت كزي استاوشين لبيت سبوچي سنتنيا لجنش سلبيت سبوچين بزاوري يتولدكوت اديس ابا نو 10 عامت سيونين بنيدمي معناتنا اباتي نقادي سلا نبره كدبر برهان اديس ابا يتملالسا نبره مينقدونا يا سرا ودزا بزوم دوس ياسكيدو سلا نبره ودزا نهيد بلو ودزا هيدن معناتنا بنيدمي 10 عامت هونن كذا ك5 تي اكفل جمرو اسك 12 تي اكفل دبر برهان يتماركوت زان يادكوت معناتنا በጠቅላላው እንደ ልጅ ያው ጥሩ ጊዜ ነበርኝ በጣም መልካም ቤተሰቦች ነበሩኝ ስድስተኛ ልጅ ነኝ ለቤተሰቦቼ ከአያቶቼ ከወንድሞቼ ጋር በጣም ደስ በሚል አስተዳደግ ነው ያደግኩትኝ ከርኩ ዘይ ሰራሽው ኒሻንስ እስከተሰኘው ፊልምሽ ድረስ ምን ያህል ፊልሞች ላይ ተውነሻልና እንደው መዘርዘር ከቻልን የተሰሩትን ብትነግረኝ ሰባት ይሆናሉ የመጀመሪያ ስራዬ ሄርሜላ ነው በረዳት ተዋናይነት ነበር የሰራሁትኝ ከዛ ፍቅርና ዳንስ የብርሃኔ ንጉሳይ ፊልም ከዛ ስሪየት ነው የይድነቃቸው ፊልም ከዛ ዴስደሞና የማንያዛል ፊልም ይግባኝ ሰርቻለሁኝ ነው ከዛ በፊት የኔ ብቻ ነው የሰራሁት ከዛ ይግባኝም ከዛ ንሻን ሰራሁኝ ወደ ተወነው ዓለም ከመግባትሽ በፊት በትምርት ቤት ህይወትሽ ደብረብርሃን ያለሽ ወደ ጥበብ ህይወት ለመግባት የምታደርጊው ወይም የምመፍጨርጨሩንም ወደዛ ለመግባት የምትሞክሪው ሙከራ እንዴት እንደነበረ ንገረኝ እስቲ ከልጅነቴ ጀምሮ ድራማ ሰራተኛ መሆን ፈልጋለሁ ነበር ምለው ሚመስለኝ ወደዚህ ነገር ውስጥ እንድገባ ብዙ በቴሌቪዥን ሙላለብና ሰራይት የሚሰሩት የቲቪ ማስታወቂያዎች ነበሩ ብዙ ደብረብርሃን እድል የለህም ቲያትር ለማየት ወይ ፊልም ለማየትና እነሱን በጣም ያያየው ነው ያደኩት ያስመሰልኩ ለቤተሰቦቼ ለእናቴ ነው ያሳየው ያሳየው ነበር ያደኩትኝ ግን ምንድነው ብዙ ወደዛ ወደ ቲያትሩ እንዲሄድ ግፊት አልነበረም ከቤተሰቦቼ ወደ ንግድ ናቸው እነሱ የነበሩትና እኔን የሚጠብቁኝ ወደ ንግዱ እንደምገባ ነበር በኋላ 11 ያክፍል ስደርስ አስፈቀድኩኝ ትምህርት ቤት የድራማ ክበብ አለና እዛ ልሳተፍ ብዬ ተፈቀደልኝ 11 ያክፍል እዛ ሰራሁኝ ከዛዛ የወላጆች ግዜ ሰኒ 30 የሚቀርብ ድራማ አለ አይደለ እዛ ላይ አንድ ልጅ አይቶኝ ለምንኛ ጋር ተሰሪም ማለኝ ዘራይ ቆቤ ቲያትር ላይ ስለጽፍ ክበብ ይባላል የከተማው ክበብ ነው ትልቅ ክበብ ነውና እዛ አንድ አመት ሰራው 12 ያክፍል ይያለው ከዛ 12 ያክፍል ጨረስኩ ወደ አዲስ አበባ መጣሁኝና ዘራይ ቆብ ማን ነው ሆሊላንድ አርት አካዳሚ የሚባል ትምህርት ቤት መጣሁና ተማርኩኝ ሆሊላንድ ከሰራሽ በኋላ ሄርሜላ ነው ለመጀመሪያ ጊዜ ሰራሽ የሄርሜላ እህት ሆነሽ ነው የሰራሽው ከዛ በኋላ እዛው አከባቢ ላይ የፍቅር አዲስ ልውል አስወደደኝ የሚለው ክሊፕ ላይ ማይችሽ ነበር ከዛ በኋላ ምን ነው ሌላ ክሊፕ ላይ አልሰራሽም? ሰርቻለሁ። ከጆኒ ራጋጋ ሽፍታው ልብሽ ልቡ ሚለው ላይ ሰርቻለሁ። ስለዚህ ሁለት ክሊፖች ላይ ሰርተሻል። ፍቅርና ዳንስ፣ ስሬት፣ ዴዝደሞና ከዛ ደግሞ ኒሻን። አራቱም ፊልሞችሽ ላይ የታዘብኩት ነገር አለ። አራቱም ላይ አባት እንጂ እናት የሌላት ገጸ ባህሪ ነው የምትወክለሽ የምትሰሪውና ይሄ ታስቦበት ነው ድንገት ነው ልብ ብለሽ ማለት ነው? ኒሻንን ሳይጨምር ልብ ብየዋለሁ ኦሬዲ ዴዝደሞና ላይ ስደርስ በደንብ ልብ ብየዋለሁ እንግዲህ አጋጣሚ ነው በርግጥ እኔ እዛ ድረስ እናቴ ነበረች ከዛ በኋላ ነው እናቴ ሞተችው ግን ያው አጋጣሚ ይመስለኛል ታስቦበት ምናምን አይደለም ይልክ ታስቦበት ነው ይመስለው ምክንያቱም ፊልሞቹ በተረጋጋሚ ሲታዩ እንደዛ አይነት ነገሮች አላቸው እና እሱን ታዝበይ ነው ነኝ አዎ ግን ታስቦበት አይደለም
በሰራሻቸው ፊልሞች ላይ ባብዛኛው ማለት ነው የመልካም ሴት ገጽ ባህሪ ነው ተላብሰሽ የምትጫወቹና እውነተኛዋ ብርቱካን እና ገጽ ባህሪዎቿ ወይም የመልካም ሴት ገጽ ባህሪዎቿ ጋር ምን የሚያመሳስላቸው ነገር አለ? ከሰራኋቸው ካራክተሮች ጋር የሚያመሳስለን ነገር አለ በጣም የሚያራርቀንም ነገር አለ ብዙ ሰው ይመሳሰላሉ ከእኔ ባህሪ የሚያውቁ ሰዎች ካንቺ ባህሪ ጋር ይመሳሰላል ይላሉ ግን ያንዳንዱ ካራክተሮች የራሳቸው ቀለም አላቸው የተገለጹበትና ልዩነትም አላቸው ተመሳሳይነትም አላቸው ግን እንደዚህ መልካም ሰው ነኝ ለማለት እንደነሱ በጣም ይከብደኛል እኔ በተወሰነ መልኩ እኔም ከማቀው ማለት ነው እኔም ከማቀው ጸባይሽ ባብዛኛው እኔም የዛ አይነት አስተያየት ሰጪ ነኝ እና ከዛ ነገር አንጻር ስለራስሽ ምንም አይደለም ይሄው ሰዎች ከሚመሰክሩት ለራስሽ ብትመሰክሪ ምንም ማለት አይደለም አመሰግናለሁ ጥሩ ለመሆን ሞክራለሁ በተቻለ መጠን ከማጠፋው የታማርኩኝ ጥሩ ነገር ለማድረግ ሞክራለሁኝ እንግዲህ በዚህ ሂደት ውስጥ ከነዚህ ካራክተሮች ጋር መመሳሰል ችያለሁ ማለት ነው በ1996 ዓመተ ምህረት ነው ወደዚህ ማለት ወደ ፊልሙ ስራ የገባሽውና የገባሽበት አመታትን ስናየው ኦልሞስት ወደ 9 አመት ያህል አሳልፈሻል በዚህ ህይወት ውስጥ የሰራሻቸው ፊልሞች ደግሞ ኦልሞስት 7 ምናምን ያህል ናቸውና አብዛኛው አርቲስቶች አንዴ ከገቡ በኋላ በጣም ብዙ ፊልም ላይ የተለያዩ ነገሮች ላይ እናያቸዋለን የቴሌቪዥን ድራማዎች ላይ እናያቸዋለን እና አንቺ የሰራሻቸው ስራዎች ጥቂት ቢሆኑም ጥቂቱም እነኚህ 7ቱ የሚባሉትም ሰው ጋር የገቡ በደንብ የታዩ የሚታወቁና ጥሩ ስራዎች ናቸው በዚህ እኔ መስክር ነኝ ለምንድን ነው በርካታ ስራዎች ላይ የማናይሽ ስክሪፕት መርጣለሁ ጥሩ ሊሆኑ ይችላሉ ምናልባት እኔ የመለስኳቸው ስክሪፕቶች ግን ለኔ አገላለጹ ጥሩ ስላልነበረ ወይ በደንብ እኔ ስላላሳመነኝ የመለስኳቸው ስራዎች አሉ እሱ ይመስለኛል ሌላ ምክንያት ምንም የለውም እንደዛም ደሞ ብያምናለሁ ምክንያቱም በጣም ወድጀው ምሰራው ስራ ነው ስለዚህ ለምወደው ነገር ተሻለውን ጥሩ ነገር ማድረግ እንዳለብኝ ነው የሚሰማኝና በደንብ አይቼ በኔ አቅም በሚችለው አቅም በደንብ አይቼ ለመስራት ነው ሞክረው እስካሁን ከሰራሻቸው ፊልሞች ላይ ሁሉም ፊልሞች ላይ እንዳየነው ቀደም እንደነገርኩሽ ወይም እንደገለጽነው የመልካም ሴት ባህሪን ተላብሰሽ ነው ሁልጊዜ የምትጫወቹና ከመጡልሽ የፊልሞች መሐከል የእኩይ ሴት ባህሪ ወይም የቁጡ ሴት የኃይለኛ ሴት የመጥፎ ሴት አይነት ባህሪያቶች መተውልሽ ያቃሉ ወይ ከቢመጡልሽስ ደግሞ ብርቱካን በትክክለ ሰራዋለሁ ብለሽ ታስቢያለሽ ቢመጣልኝ በጣም ደስ ይለኛል እንደ ተዋናይ ሁሉንም አይነት ካራክተር መሞከር አለብኝ ብያምናለሁኝ የመጣልኝ ግን ነበር አንድ ሁለት ስራ ነበር ያው እንደነገርኩህ ቀድም አገላለጹ ለኔ ስላላሳመነኝ ስለነበረ ትቸዋለሁኝ ምለ ምንድነው ቀድም እንደነገርኩህ ፊልም ስራ በጣም ወድጆ ነው መሰራው በቃ አክቲንግ በጣም ነው የሚያስደስተኝና በደንብ መጠንቀቅ ፈልጋለሁኝ ከሰራው አይቀርም ደሞ ሰው ጋር ደርሶ ትምርት የሚሆን የሚያዝናና መልካም የሆነ ነገር መስራት ነው ፈልጋው ስለዚህ በደንብ ጥንቃቄ አድርጌ እመርጣለሁኝ እና እነዛ አንድ ሁለት ስራ የመጡት በዛ ምክንያት ነው የወደቁት እንጂ ለየት ባለ ካራክተር ምናልባት ታይ ነበር አንቺም ቢመጣልሽ በትክክል ኃይለኛ ሴት ወይም ቁጡ ሴት ወይም መጥፎ ሴት ሆነሽ መስራት ትችያለሽ ቢያምናለሁ እስካሁን ከሰራቻቸው 7ቱ ፊልሞች መሐከል ከገጸ ባህሪቱ የትኛው ገጸ ባህሪ ሞር ላንቺ በቃ ደስ የሚልሽ ተስማምቶሽ ተመችቶሽ የሰራሻት ማን ነው እውነት ለመናገር ያንዳንዱ ካራክተሮች ምቾት ነበራቸው ለኔ በቃ በደንብ ለኔ ስለገቡልኝ ስለቀረቡኝ ነው የሰራኋቸው ግን ደግሞ በደንብ የተሻለ እንደዚህ ያለ አይደለ ወይ ምታሳዝነ ካራክተር ምናምን ትኖራለች አሁን ይግባኝ ላይ የነበረችው ካራክተር እኔ ራሴ ሰርቻት ሳስባት በጣም ተሳዝነኛለች ምን ነው ትንሽ ለምን ተነሳሽ ምናልባት እሷ ላይ በጣም ለየት ያለ ትዝታ ሊኖረኝ ይችላል ግን ሁሉም ካራክተሮች ለኔ በደንብ ወደ እኔ ቀረቡ ነበሩ በደንብ አስደስተውኝ ወድጃቸው ነው የሰራኋቸው በፊት ወደ ፊልም ኢንዱስትሪ ከመግባትሽ በፊት ያው ቤት ሆነሽ ቲቪ ላይ ስትመለከቺ እንደነሱ ብሆን ብለሽ መታሰቢያቸው ነገሮች እንላሉ ሁሉም ወደ ጥበብ ዓለም የሚገባ ሰው በልጅነቱ የሚያያቸው ነገሮች ነው ወደፊት መሆን የሚፈልገውና ብርቱካን እስቲ እንደ ብርቱካን
ከከሌ ጋር በሰራ ብለሽ አብረሽ የሰራሻቸው ሰዎች አሁን ካሉ ከዚህ በኋላም ደሞ እስካሁን እድሉ ሳይገጥምሽ ወደፊት ደሞ በሰራ ከከሌ ጋር በሰራ ብለሽ የምትመኘው? እኔ በጣም ወዳት ሙላለም ታደሰን ነው። እሺ በጣም እንደነገርኩ አይቻት የሚያደርኳት እሷን ነው። ከሷ ጋር በሰራ በጣም ደስ ይለኛል። ግን እድሉ እስካሁን ድረስ አላጋጠመኝም። ተስፋ አረጋለሁ እድል እንደሚኖረን ወደፊት። ሌሎችስ ማለት እንደዚህ የምትመኛቸው የነበሩ ሰዎች አብረሻቸው የሰራሻቸው ሰዎች አሉ? በችሎታቸው ማደንቃቸው ሰዎች ነበሩ። ለምሳሌ ከግሩሜ ጋር በርግጥ ስሬት ላይ ሰርተናል። ሰለሞን ቦጋለ ጎበዝ ነው፣ አደንቀዋለሁኝ። አንድ የፀሐይ መውጫ ልጆች የሚባል ፊልም ሰርተናል፣ ገና ያልወጣ ፊልም ነው እና አብረን ሰራን ሶስታችን፣ እኔ ግሩም እና ሰለሞን ቦጋለ። ጥሩ ሰዓት ነበረ ለኔ። ምንድነው በጣም ጎበዝ ነው፣ ለኔ ማሪፍ ኤክስፒሪየንስ ነው። በዛ ላይ ጥሩ ይሰራል ብዬ ከማስበው ጋር ብሬ ይሰራል። ሙላለም ጋር ግን ከፊልሙ ውጪ ተገናኝታችሁ ታውቃላችሁ? አናውቅም። ጭራሽ በጭራሽ። እንደውም በጣም የሚገርመው ነገር አሁን ከስላንቺ ሳስብ ወይም ስላንቺ አንዳንድ ነገሮችን ሳፈላልግ በአብዛኛው ብርቱካን ከሌሎች አርቲስቶች ለየት ያለ ያናኗር ስታይል ወይም ያናኗር ዘይቤ ነው ያላት እና ብዙ ጊዜ ከአሁን አርቲስቶች ስራቸውን ይሰራሉ። የራሳቸውን ስራ ከሰሩ በኋላ ወደ መዝናኛ ቦታዎች ወይም የተለያዩ ነገሮች ላይ ተሰባስበው በግሩፕ የሚዝናኑበት አይነት ሁኔታዎች አሉ። አንቺ ደግሞ እንደዚህ አይነት ነገሮች ውስጥ የለሽም። ምናልባትም ከሙላለም ጋር ያልተገናኛችሁት እንደዚህ አይነት አጋጣሚዎች የሚፈጠሩበት አጋጣሚ ላይ አለመኖረሽም ይመስለኛል። እንደዚህ አይነት የኑሮ ዘይቤን የመረጥሽበት የተለየ ምክንያት አለሽ? እኔ እንደዛ ነው ባህሪ። ብዙ ቤት የመቀመጥ እወዳለሁ። ጓደኛም አንድ ጓደኛ ነች ያለችኝ። ከምሰራቸው ሰዎች ጋር ወዳጅ አለመሆን አለመፈለግ አይደለም፣ ግን በቃ ይሄ እኔ ባህሪ ነው። ብዙ ጊዜ ስራዬን ከጨረስኩ በኋላ ወደ ቤቴ መግባት ነው የምፈልገው። ቤቴ ብዙ ማረጋቸው ነገሮች በጣም ያዝናኑኛል። ስለዚህ በዚህ አጋጣሚ እንደዚህ አይነት ቦታ መታየት አልቻልኩም ማለት ነው። በመካተል ላይ የምትገኙት ጆሲ ኢን ዘ ሃውስ ሾው በኢቢኤስ ቲቪ ነው። የዛሬዋን የክብርት እንግዳ አድርጌ በጆሲ ኢን ዘ ሃውስ ሾው ላይ የጋበዝኳት ተዋናይት ብርቱካን በፍቃዱ ነው። በጆሲ ኢን ዘ ሃውስ ሾው ላይ ያላችሁን አስተያየት ለማድረስ እንዲሁም ጥያቄዎቻችሁን አስተያየቶቻችሁን እና እንዲቀርብላችሁ የምትፈልጉትን እንግዳ ጆሲ ኢን ዘ ሃውስ ሾው በሚለው የፌስቡክ ፔጅ ላይክ በማድረግ ቤተሰብ በመሆን አስተያየታችሁን ልታደርሱን ትችላላችሁ። ከሙዚቃ ግብዣ በኋላ ተመልሰን እንገናኛለን። መልካም ቆይታ። ፈታ እንላለን እስቲ and now mare mare
የሙዚቃ ግብዣችንን ተካትለን ተመልሰናል። የዛሬዋ የክብርት እንግዳ አድርጌ በጆሲ እንደ ሃውስ ሾው ጋብስኳት ተዋናይት ፕሮቶካን በፍቃዱናት። እንግዲህ ወደ ጩታችን እንሄዳለን። በነብ ከሰራሻቸው ፊልሞች በጣም በርካታ ፊልሞች የማይባሉ ግን 7 ያህል ፊልሞች ሰርተሻል። 7ቱንም ስትሰሪ በጣም የተመረጡ ፊልሞች ነው የሰራሽው። የተመረጡ ከሚባሉም ዳይሬክተሮች ጋር ነው አብረሽ የሰራሽውና ከነኚህ ዳይሬክተሮች ጋር መስራተሽ ባንቺ ጥበባዊ ህይወት ውስጥ የፈጠረብሽ ልዩ ነገር ምንድነው? ያስተማረሽ ምንድነው? የተማርሽበትና እስቲ እያንዳንዳቸውን በተወሰነ መልኩ እየጠቀስሽ አውሪኝ። በጣም ጥሩ ልምድ ነው ያገኘሁት። መጀመሪያ ወደ ሄርሜላ ስመጣ ሆሊላንድ ትምህርት ቤት ተምሬ እንደጨረስኩ ነው አክተሮችን ፈልጋለን ብለው ማስተዋወቂያ አወጡና በዛ ነው ሄጄ የሰራሁት። የመጀመሪያው አዲስ ነበርኩ ለካሜራ ምንም አላቅም። ስለዚህ አርጌ ተባልኩት ነበር ማረገው። ከዛ ፍቅርና ዳንስ ላይ ከብርሃኔ ንጉሴ ጋር ስሰራ ነው የፊልሙ ዓለም ከትምርት አልፎ የፊልሙ ዓለም ምንድነው የሚለው በደንብ መረዳት የቻልኩት። ከዛ በመቀጠል ከይድነቃቸው ጋር ነው የሰራሁትኝ ስሪየትን ያዳበርኩ መጣው። ሁሉም የራሳቸው የሆነ ኳሊቲ ያላቸው ነው። እኔ እንደፈለካለሁ አንድ ልጅ እንባል ልጅ ማን ያዘዋል ጋዴዝ ደሞና ሰርቻለሁ።
ጊዜ የለኝም እንጂ በራሴ ዲዛይን ነበር ሰፍቼ መልክላት። ላብርሽ እኮ ምንም ነገር ሰጥቼው አላውቅም። እስኪ ለካ ካለም ፀሐይ ጋር እኔ ብቻን ሰርቻለሁና ቀላል አይደለም። የነሱ ልምድ የረጅም ጊዜ ልምድ በርግጥ ይድኔ ብቻ ይመስለኛል ለመጀመሪያው ፊልሙና የዮኒ ይመስለኛል የመጀመሪያ ፊልማቸው። ሌሎቹ ግን ረጅም ልምድ ስለነበራቸው ለኔ እንደዚህ ለማደግ በእስራኤል ለውጥ ለማምጣት በጣም ትልቅ አስተዋጽኦ አርገዋል። ለኔም ስራውን ወደው ስለነበረ በደንብ ከነሱ ልምድ ለማግኘት ትኩረት ሰጥቼ ነበር መስራው የነበረው። ቀላል የሚባል ነገር አይደለም ያገኘሁት ልምድ። ባለቤትሽ ስለሆነ ሳይሆን ይድኔ ከነሱ አሁን ከጠራሻቸው ሰዎች መሐከል በጣም ምቹ የትኛው ነው? በጣም ከባድ ጥያቄ ነው። እሺ መልሰዋለሁ ግን ኦፍኮርስ ማነኝ በጣም አሪፍ ሰው ነው ማነኝ ያዘዋል እንደሻው ለሁሉም ክሩ ምቹ ሰው ነው በጣም በተለይ ለአክተሮች በጣም ምቹ ነው። ሚስቱም ገነት በጣም ጥሩ ጊዜ ነበር ያሳለፍኩት በጣም ምቹ ነው። ባለይ ስለሆነ ሳይሆን ይድኔ በጣም አሪፍ ሰው ነው ምልህ ለሁላችንም ለአክተሮችም ለክሩም ሁሉ ለሚመጣ ሁሉ በጣም ምቾት ያለው ሰው ነውና ከማን ያዘዋልና ከይድኔ ፍላሃት በለኝ እንጂ ከሁለቱ ጋር በጣም ጥሩ ጊዜ ነበርኝ በቀርጻ ወቅት። ስለዚህ ሁለቱም አንደኛ ናቸው በሚል ለፊት እናስቀምጣቸው። ብርቴ በጣም ቆንጆ ልጅ ነሽ። ሃይ ስኩል ደሞ ስትማሪ በጣም ተዘንጪ ነበር አሉ። እና በጣም ከመዘነጠሽና ከቁንጅናሽ አንፃር በሃይ ስኩል ይገጥሙሽ የነበሩ የፍቅር ጥያቄዎች የፍቅር ገጠመኞች እንደው ምን አይነት ነበሩ እንዴት ነበሩ? የፍቅር ደብዳቤ ምናም ደና ነው ምንም አይደለም እንደው እንደዚህ ዘንጣለው ይባል አይነት አይደለም በርግጥ ግን ደና ነው ያው ነበርኝ የተወሰነ ጥያቄዎች ትምህርት ቤት ውስጥ የፍቅር ደብዳቤ በአካል ደፋሪው ነው ምናም ነበርኝ። ያው ወደ ኋላ ዞረ ስታስበው በጣም የሚያስቁ ነገሮች ናቸው ግን ጥሩ ታይሞች ናቸው። እኔ ደግሞ የሰማዋቸው ነገሮች አሉ። 9ኛ ክፍል ተማሪ ያለሽ ባንቺ የተነሳ የግሩፕ ጸብ ሁሉ ተነበረ እና ኃይለኛ ድብድብ ነበረ። በዛ ድብድብ የተነሳ ትምህርት ቤቱ ባንቺም ላይ በተደባደቡትም ልጆች ላይ ቅጣት ሁሉ ተጥሎባችሁ ነበርና እንዴት ነበር ያ ሁኔታ? ከዛ ደግሞ ምንድነው የተቀጣሽው አንቺስ? እንዴት ነበር ብዙ አላቀም ስለ ሁኔታው ሁለቱም በራሳቸው ስሜት ተነስተው ነው ያደረጉት። ግን ያው ትምርት ቤት ስትሆን የትምርት ቤት ኃላፊዎች አንተንም አያዳምጡህም እንደዛና ምንም አልተቀጣሁም መድረክ ላይ አውጥተው ከዛሬ በኋላ እንደዚህ ብታደርጊ ምናም ብለው አሉኝ። እኔን ምንም አላረጉኝም። አንደኛው ልጅ ግን ተባረረ ከትምርት ቤት። እሱ በጣም ረባሽ ነበርና ከትምርት ቤት ተባረረ። አንደኛው ልጅ ሁለቱ ነው የተባረሩት መሰለኝ ግን አንዱ ነው ማስተዋወስ አንደኛው ልጅ ተባረረ። እንደውም በግሩፕ ታደባደብ ይነበር አለ። እኔ አላደባደብኩኝም ግን ያው በቃ ሁኔታው ወደዛ ሄዶ ራሳቸው እንደዛ አይነት ነገር ፈጠሩ። ምንድነው ግን የኔናት ነው ምንድነው? ላንቺ ነገሮች አልፈቅራቸውንስ ነገሮች በጭራሽ አንደኛው ልጅ እንደዛ ስሜት እንዳለው ይስማይ ነበር። አይ አንደኛው ግን በጭራሽ አላቅ ምንም አቀው ነገር የለም። እንደዛ ነው የተፈጠረ። እስቲ የፍቅር ነገሮችን ወደ ትዳር ከመግባትሽ በፊት ያሉት ነገሮች እንደው ስናወራቸው ጨዋታ ስለሚሆኑ ደስ ስለሚሉ ነው። አበባ ተወጃለሽ? አዎ። ይሄን የሚያቅ አንድ አፍቃሪሽ ይመስለኛል። በየቀኑ ቤትሽ ፍሬሽ ጽጌረዳ አበባ ይመጣልሽ ነበር። እስቲ ስለሱ ማርኛ ጆሲ። በጣም አመሰግናለሁ እንደዛ ስላደረገልኝ። ለረጅም ጊዜ በየቀኑ አበባ ያመጣልኝ ነበር። በቃ አበቦቹ ምን ተደረጉ ቤቱ? ምክንያቱም በየቀኑ አበባ ምንም አልተደረገም። ያው ሲያረጁ ጊዜያቸውን እየጠበቁ ይወጣሉ እንጂ ምንም የተደረጉት ነገር የለም። ወንድምሽ ነበር አበቦቹን የሚቀበለው። አንቺ አትቀበልም ስለምታፍሪ ስራ ስለሚበዛብሽና ወንድምሽ ያለውን ነገር ሰምቼ ነው ነገር እሱ።
ምን እንደ ያለው በየቀኑ አበባሱ የደይ ሲቀበል ያ የኔ ወንድም ነው ግሩም በፍቃዱ ይባላልና ብዙ ጊዜ አበባ ሲያመጣ እሱ ነው የሚቀበለውና እኔ ምንሽ ይሄ ልጅ ለምን ይለፋል እንደዚህ አንድ ፕላስቲክ አበባ አምጥቶ ያስቀምጥም እንዴ በየቀኑ ከመመላለስ ብሏልኝና እና እሱን አረሳው ደስ ይላል በዋና ገጸባሪነት የሰራሽው ፍቅርና ዳንስ የብራን የነጉሴ ፊልም ላይ ነው ለመጀመሪያ ጊዜ ፍቅርና ዳንስ ላይ ስትሰሪያ አንቺ አባትሽ የዳንስ አስተማሪ ሆኖ ነው አንቺስ እንደው ዳንስ ላይ እንዴት ነሽ ጎበዝ አይደለሁ ምን አይነት ዳንስ ግን ትወጫለሽ ሞክራለሁ ሁሉንም በተለይ እስክስታ ምናምን ይሻለኛል ግን አሪፍ ደናሽ መባል አይደለም አልችልም ማለት ይችላል ኦኬ ከሙዚቃ ስምርጫሽ ምን አይነት ሙዚቃ ነው? ሙዚቃ የኔ ኤክስፒሪየንስ ምን መሰለህ? ሙዚቃ እየሰማሁ አላደግኩ። በጣም ያ ቤት ሰራተኞች ነበርን ሁላችንም። በቃ ከትምህርት ቤት መጣ ወደ ስራ ነው ማለት ከብቶች ነበሩ። እንደዚህ አይነት ህይወት ውስጥ ነበር የነበረው። ከብቶች ምን ታረጉ ነበር? ተጠብቂ ነበር አንቺ? አዎ ያ በጎች። በእውነት? በእውነት። እሺ። ምን ነበር ስራዬ? ከትምህርት ቤት ስመጣ ሰስፔክቴ በጎች አግዳለሁ ከዛ ደግሞ ላሞች ላይ የሚሰማሩ ሰዎች አሉ አጋጣሚ እነሱ ጉለት ካለ ላሞች ማለብ አጸባ ማውጣት ምናምን እነዛ የኔ ስራ ነበሩ የኔ ሳይሆን ሁሉም እንደገጠመው ብዙ ነበር ነኛ ምን ኖረው ከህት ኮንድሞች ወይም ሌላ ብዙ የቤተሰቦቻችን ዘመዶቻችን ነበሩና በአጋጣሚ በነበረው ጉለት ገብተን ነበር የምንሰራውና ኖርማል ነው እንትና አይደለምና ሙዚቃን ሰማም ዜና ነው ምን ሰማው በቃ ዜና ማታ ሁሉም ሰው ስራውን ይጨርሳል አባቴ ይቀመጣል ሁላችንም ተቀምጠን ዜና እናያለን ትንሽ ቲቪ ምናምን እናያለን በቃ እና ማስታውሰው ነገር ምንድነው በጣም ያስቅተዛለኝ እንደውም ቅዳሜ ማታ ታላቅ ፊልም ይታያልና አባቴ አይፈቅድም በጭራሽ እንድናይ እና አንድ ትልቅ እህት አለችኝ አይና ለምትባልና እሷ ምታይ ከሆነ ይፈቀዳል ስለዚህ እኔ እሷን አባብላለሁ እንተናረግልሻለሁ እንተናረግሻለሁና ፕሊስ አያለው ወይ እሷ ቁጭ ብላ ካየች ትቶ ገብቶ ይተኛል አለበለዚያ ቲቪውን አጥፍቶት ነው የሚተኛው እና አንዳንዴ እሷ ወይ ካላየች ምናምን ምንድነው የምናረጋው የኔ እህት አለች ቡቡ የምትባልና ከሷ ጋር ሆነ እናያለና ቲቪው እንደዚህ ተቀምጦ ጠረጴዛ ላይ እንዲቁጭ ነው እንደዚህ ነው የምናየው እና ድምጹ ይጠፋል ሰሉም ብቻ እና መኝታ ቤት እናቴ ሆና አንዳንዴ ስናወራ ከጮህን ናም ትላልሽ ማለት ነው እና አንድ ጊዜ እናቴ በሩን ከፍታ ወጣች ማለት ነውና እኔ ጋቢ ለብሻለሁ እንደዚህ ቁጭ ብዬ ሮጬ ጋቢውን አልቅጬ አውልቄ ቲቪውን አለበስኩት ማለት ነውና አባቴ ነው መሰለኝ እና ስንት ዝታ አረሳውምና በእንደዚህ አይነት ህይወት ውስጥ ነው ያደግነው ስለዚህ ሙዚቃ አሁን ነው በደንብ ማዳመጥ የጀመርኩትኝ ስለዚህ ደስ የሚለኝ ሙዚቃ ለጆሮ የሚጥም ሙዚቃ ሰማለሁ ግን እንትን ሙዚቃ ምናምን ብዬ አልመርጥም ይግባኝ የተሰኘው ፊልምሽ ላይ አተዋወንሽ እጅግ በጣም መሳጭና ልዩ ነው ቀድምም ስትናገሪ ይግባኝ ላይ ያለችው ገጸ ባህሪ በጣም ውስጥሽ እንደምትነካውና በጣም በተለየ ሁኔታ እንደሰራሻትም ነግረሽኛልና ከግል ህይወትሽ ጋር የተገናኘ ነገር አለው ታሪኩ እስቲ እሱን ዘርዘር አድርገሽ ንገሪኝ ይመሳሰላል እናቴ በጡት ካንሰር ነው የሞተችው በቃ በደንብ ይመሳሰላል እዛ ላይ የሚያለችው ካራክተር የጡት ካንሰር ህመም የነበረባት በዛም ተሰቃይ ነችና በደንብ ወደ እኔ የቀረበ ነው ማለት እችላለሁ በደንብ ማለት ነውና ብዙ ጊዜ እናቴ ጋር ነበርኩኝ በህመማ ጊዜ ስለዚህ ብዙ ነገሩን አውቀዋለሁኝ ለዛም ሊሆን ይችላል ግን በጣም ወደ እኔ ቀርባ ተሰምታኛለች በደንብ ተሰምታይ ነው ብቻ የሰራሁትኝ በጠቅላላና ለምን እኮ
ቸኮላት ብዬ አሁን ግን አልቻልኩም። ምንም አልሆንሽም እኮ የእኔ ቆንጆ። አሞኝ ከቀን ወደ ቀን ምሽት እየዋዘ ነው የመጣው። ማስታገሻሽን ወስደሻል? ሰውነቴ በሰላ ምላጭ እንደሚቆረጥ ነው የሚሰማው። ማስታገሻሽን አልወሰድሽም ማለት ነው? ሰውንም ማረግልኝ። እንደዛ አይነት እኔም መረጃው ስላለኝ ነበር ያቀውን የጠየቅኩሽና ከግል ህይወትሽ ጋር በመነሳት ስለሰራሽው ሞር በደንብ አርገሽ ነው የተጫወትሽው እሱ ላይ ያለውን ነገርና ታዲያ ይሄን ነገር ደግሞ ማለት በተለይ በካንሰር ብዙ እናቶች በጡት ካንሰር በታዩ የካንሰር በሽታ ከዚህ ዓለም ብዙ እናቶች በሞት ሲለዩ ብዙ ሴቶች ከዚህ ዓለም በሞት ሲለዩ እናያለንና በጣም በጣም ያሳዝናል። ታሪኩንም ሰምቻለሁና ምንድነው ከዚህ ጋር በተያያዘስ አንቺ የዚህ ችግር በቀጥታ የዚህ ችግር ተካፋይም ነበርሽ? አንቺ ከዚህ ችግር ውስጥ እናትሽን በዚህ በሽታ ያጣሽውና ምናልባት ከዚህ በመቀጠል ያሉት ህይወትሽ ላይ የካንሰር ህሙማንን ለመርዳት የሚሰራ ነገር አላሰብሽም? እንደቀደ አይነት ነገር አስባለሁኝ። እንግዲህ አንዳንድ ያው እንግዲህ በህይወትም ተስተካክላቸው ነገሮች ይኖራሉ የግል ህይወት ላይ ግን አስባለሁ። ምክንያቱም ጥቁር አንበሳ ነበርን እኛ የነበር ነው በጣም ብዙ ሰዎች ሲቸገሩ ታያለ የሚያስታማቸው የሌላቸው በጣም ትንሽ ብር ነው መድኃኒቱ አንዳንዱ መድኃኒት አንዳንዱ ውድ ነው በርግጥ ግን ትንሽ ብሩ ትንሽ ሆኖ መግዛት የማይችሉ ከገጠር የመጡ ሰው መረዳት የሚሏቸውን እንኳን የማይገባቸው ሰዎች አሉና እነሱ ላይ ብሰራ እግዚአብሔር ፈቅዶልኝ በጣም ደስ ይለኛል። በወደፊቱ ህይወቴ እግዚአብሔር ያውቃል ምን ይመኛለው እግዚአብሔር ደግሞ የሚያደርገውን ያደርጋል። ያ ሁላችንም ለቤተሰቦቻችን በጣም ልዩ ፍቅር አለን። ጓደኞችሽ ግን እንደሚሉኝ ብርቱካን ለቤተሰቦቿ ያላት ፍቅር ከሁሉም ሰው ይበልጣል ብለው በድፍረት ይናገራሉ። እስቲ የቤተሰብ ፍቅር ባንቺ እንዴት ነው የሚገለጸው? ቤተሰብ ሁሉ ነገር ነው ለ እናትህንም ብታነሳት ከማርከስ ጀምሮ ምናምን ሁሉ ነገር በሷ ነው ታቀውና እንዴት አትወዳት? አብርሃቹ ያደካቸው ቤተሰቦችህን ካልወደድክ ማንን ትወዳለህ? ለሌላ ሰው እንዴት ፍቅር መስጠት ትችላለህና ምንም አይገርም። ማያረገው ሰው ይገርማል በርግጥ የሚያረገው ሰው ግን ኖርማል ነገር ነው ለኔ። ብርቱካን በጣም ባለሙያ እንደሆንሽ ይነገራል። ቤትሽ እንግዳ ሲመጣ ወይም አውደ አመት ሲሆን ብዙ ነገሮች ተፍ ተፍ ይያልሽ ብዙ ነገር ሰርተሽ ለእንግዶችሽ ታቀርቢያለሽና እስቲ ስለ ቤት ሙያሽ ስለ ችሎታሽ ደግሞ ትንሽ ትንሽ ነገር ንገሪኝ። ይሄ ማሳየት ነበርብኝ እንደዚህ ባሳይ ቀል ነበር ደስ ይለኛል። በጣም ነው ምግብ ማብሰል በጣም ያዝናናኛል ደስ ይያለኝ ነው የምሰራው። አመት በዓል በጣም ብዙ እንግዶች ነው ቤታችን የሚመጡት። ባለቤት የሚድኔ በጣም ሰው ይወዳል። እንጨፍራለን፣ እንበላለን፣ እንጠጣለን። እንደዚህ እንደ በደም ባህላዊ አመት በዓል አለ አይደል? እንደዛ ነው የምናሳልፈው። በአመት በዓል በደም ሰራለሁ ምግብ ግን ሌላ ጊዜም በቃ ቤት ካለው እኔ ብሰራ በጣም ደስ ይለኛል። ለሁሉ ለቤተሰቦቼ፣ ለእህቶቼ፣ ለወንድሞቼ ሁሉ ለልጆቼ፣ ለባለቤቴ በደም በቃ እኔ ኩክ ማድረግ ደስ ይለኛል። እስቲ ማትቹን ብዙ አይነት ምግብ ትቻለሽ? ጠላ መጥመቅ ትቻለሽ? አዎ። ጠጅ መጥመቅስ? ጠጅ መጣል? አዎ። ጠጅ መጣል ላይ ብዙ ጎበዝ አይደለም እና ደግሞ በጣም ጥንቃቄም ስለሚፈልግ ብዙ አልሞከርኩት። የደብረ ብርሃን አረቄስ? እሱ ቀላል ነው። እሱ ቀላል ነው። በደንብ ስላየሁት አይከብደኝም። እሺ ማትቹ የምግብ አይነት ከባህል ምግብ ማትቹ አልችለውም ምትቹ ምትዩትኛው ነው? ከባህል ምግብ ከባህል ምግብ ምናልባት እንግዲህ በጣም ሙቀቱ ሳይኖር ላይ ጣፍጠኝ ይችላል እንጂ ሞክራለሁ ሁሉንም ከፈረንጅም ሞክራለሁ። እንግዲህ አንድ ቀን ቤትሽ ተጋብዤ የባህለት ያንን በጣም የተወራልሽን በደንብ የተደነቅሽበትን የምግብ አይነት ለማጣጣም ያብቃኛል። አሜን። ደስ ይለኛል። እንግዲህ የሚቀጥለው አመት ባላ ይጣብቃለሁ። እሺ ደስ ይለኛል። እስቲ አሁን ደግሞ ሙዚቃ ጋብዘን እንመለስ።
ተመረጃዎቻችን በመከታተል ላይ የምትገኙት ጆሲ ኢን ዘ ሃውስ ሾው በኢቢኤስ ቲቪ ነው። የዛሬዋ የክብርት እንግዳ አድርጌ በጆሲ ኢን ዘ ሃውስ ሾው የጋበዝኳት ተዋናይት ብርቱካን በፍቃዱ ናት። በጆሲ ኢን ዘ ሃውስ ሾው ላይ ያላችሁን አስተያየት ጆሲ ኢን ዘ ሃውስ ሾው የሚለውን Facebook page ላይክ በማድረግ ቤተሰብ በመሆን ያላችሁን አስተያየት ልትሰጡኝ ትችላላችሁ። ካሰሶቻችሁን በተጨማሪ ማን እንዲጋበዝላችሁ ትፈልጋላችሁ? ይሄንንም ታደርሱኝ ትችላላችሁ። ስካውን ድረስ በፌስቡክ አድራሻዬ ጆሲ ኢን ዘ ሃውስ ሾው በሚለው የፌስቡክ አድራሻዬ በርካቶች ለምሰጡኝ አስተያየት እጅግ አድርጌ በጣም አመሰግናለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። Bye, Bazaar.
كموسيقى قبجاتشن تملسن تغرين تنال بمكاتل لا يمتكنيوت جوسين دهاوس شو با اي بي اس تي في نو يزاريو اي كبرت انگري عدركي با جوسين دهاوس شو يغاب بسكوات توانايت برتقوان النو انگري ترو يتجاوتن يالنو او اندمو سيسلة تدار هيوتشن ناورا بيتوب اي فيلم اندستري لاي بات عم قلوها استوال صوبة مادرق لاي كمي قنيو واتات يدنكاتشو شو ما تيغار عبراتشو با قابتشا تقابتاتشو عبراتشو تنور الله استي توك أشون ديت نبرة كسر أجابة عزان دونا جنب تعلونا توك أشون ديت عندنا برهنا يعلونا قرستي نكرين توك أشون ياو سريت فيلم لاينو كاستار قوين زاهد قوين سران برجع تيفك أرجعني لساتني تجمعرو ك كارز أبو هلا بيهونم جن لما جمعرو لما تهيتي بكاري ياو بسريت فيلم لاينو كذا وقت زي أبو هلا أبران كتلن كتير سوست اللي جوز تافرتن النور على مالتنا. آه وكن ياو فكر سجام ما أنشين غريب ببهاريش بتأم كتتني على جنش بقى لنا جروش almost بتأم جزيرة تاش بماستو على منامنه وده عندي هو تمت كبيو سكونم كنا جرشين منا كم ما كون مني منا استي ينبرون وتأورد نجاري مكاتم جدني تنش يسلف فش تقولي مثلاً يا لدنين. لا أنا من المايل. أستين كذي. تزوج مع اللفة. من. تنش قل لفت ولا؟ عاي دنا أنا من المايل. دنا أنا قل. editing لاي سرية editing يتجرّع نو يفكر كل جنة تجمّر نو قل. بقول التاتش الملك عم فكر نونجي. يبرري من أمرام نادر لمنا. سلتي يعني ملك عم فكر سلنا برا يلفون على اللي بيعلمنا. بند زينة مو يأوست وين مفيل مو يأوست وين تمساساي مو يأوست كارلس أوكار أبرو بتدار من هون من هال فتاينا غروتش علو من هال أندرستاندينغ غوتشين مالو لما سالي أنتي ديز دمون على يه مساسا مسينو لسر تشار السؤال هون يدني من على ديز دمون على كسكريبت جبرو أقال قدي بالمو يأسله هنا عملو بثني سرها وتين من الوقت بالمو يأوي هون نرو لني بتأوست جاري هون نبرة مكنياتهم فيلم سران بدم بترتوت فيلم يسران دهونة إيه أكشن ناكتون استو بدم بيعلو نقدر بيرد داسو ما جيت كلا السواد لنا كنت كلا لا بزيمو عص بمهونو بتشاسعون يدني بتأمل كام سوونه بتأم نا لاني متادلنا كزين سبال ما جيت متادلنا سدي بدم بدم بيرد داين فتاي نقدر منالو منهم فتاي نقدر علو أيم سلني باند مياوست هنا بتدار على مستمر بتأم جن بزودك أمالله لمس عليهم نشان عبرنا يسرعنا عبرنا بروديوسر نن أكتر جب تعلو دايركتر نوت عافينا ونا أندلاين يسرعنا أندلاين سنقرنا بالنورة بتأمنا بالنقابو منم قداتي له من الوقت فيلم مسكم هنا تريت أنا سا فلترن فيلم نودال فيلم مايت نودال بزو ميس ما مونا جروش تشارلو سازي هذا مو أبره لك بس نورسوكا جكاد جو كويرة دالنا بتأم ميرة دايم سلنيا عندو يسوي شو بحري كالهونة بس تكاري على بس ما ماتمي متأونا كا مويا وش كريمة قلبي على منا كيد نيجا قدم دنا قرشين شو استليوشنا فرت أشوار استليوش أشوار استوى كيني سن سن تامت ليوشنا أشوا سما أشوا لهم بزاو استوى كيني استي يوم دم رجل جاي ماركوس يتنا كأشوا يبالال شو تامت ك سوا تورنا هون ولتنيوا أمراني إنك أشوا تبارلك ولتامد كأرات ورا كوابينات سوستين على جيدا موجنا سمن تورنو بروك إنك أشوا يبارل لجبل الجنة تنو بس إلى البتام إنك أشوا شو متي دايركتر نو يارد شو متي كذا رقمو مهلت تاچوم مهلت شو متي سوم أكترس نات عون غري يا شو متي سفاميلي لاي برتقال متعلق، ياو بوجو على مناي بزوج زي بيتسب هو نون ديزاينات مو يوست كارلو، أبرو يه مسراتنا أبرو يهونا بروجكتين وراشجو على لنا، يه شو متيس فاميلي يهونا نقدر أسبوع شتنا قال الله أبرو لمسرات. وده في الناس بالن عند لقى الله مسرات الناس بالن جن، بقعد تام بايهونا عند بروجكت لي وان سرام مدقعة فوال ولاتنهم ما هيم بتون يا ريدم يدنيم منيم. ندقة كفالة بطلع يمركو ندقة كفالة عند بروجكت لاي وان سرام ديزاين نقر على كفتات بعلا هلو هلو من دفنا لما رسنا
በቅርቡ በባለቤትሽ ይድነቃቸው ሹመቴ ተዘጋጅቶ አንቺም በመሪታዋናይነት የተወንሽበት ንሻን ስለተሰኘው ፊልም ደግሞ እስቲ እናውራ። ንሻን ባንቺ አንደበት ንሻን ፊልም ጥሩ ነው ከማለት ጀምራለሁኝ። እንደ ፕሮዲውሰር ነኝ እዛ ላይ እንደ ፕሮዲውሰር በደንብ አመኘበት ነው የሰራሁት። እንደ ካራክተርም በደንብ ወድጃት አመኘበት ነው የሰራሁት። ጥሩ ፊልም ነው። ድራማ ሰስፔንስ ይዘት አለው። ሲሪየስ ጉዳዮችን ለማንሳት ነው የሞከርነው። ሀገር ጉዳይ፣ የተለያዩ ሰዎች ታሪክ አንስተን ነው የሰራነው። ጥሩ ነው። ከሰዎች የሚሰጥ መልስ በጣም ያስደስት ነውና ጥሩ ፊልም ነው። ለሄድ በተነሳውበት ሰዓት ስላውቅ በጣም ነው የሚቆጨኝ። ለም ምናልባት ካንተ ጋር ምን ስለተስማማኝ ምናልባት ስለወደድኩ። እሺ ንብረቴን አዘጋጃችሁ? አንተ ሰውዬ በርማን እየከፈተል ነው እንደ ቤት ሰጠት ብለህ የምትገባው? ያንተን አጥር ማለፍ ለኔ በጣም ቀላል ስራ ነው። አሁን ንብረቴን አዘጋጅታችኋል ወይ ነው ጥያቄ? ዴ በመጀመሪያ ደረጃ የእናንተ ያለውን ንብረት አምጡኝ ማለት መብት የላችሁም። በዛ ላይ እኛም ተታለን ተሰርቀናል። በቃ ከዚህ በኋላ እሱን ቃፈልጋችሁ ወደዚህ ባትለፉ ይሻላል። እንዴ አንተ ሰውዬ አፈተ ከመጣተ እንደዚህ አይነት ሰውነት ቢኖርሽ ደስ ይልሻል? እኔም ፊልሙን ተመልክቻለሁኝና ፊልሙ ሀገራዊ የሆነ ሐላፊነት የሚሰማው ታሪክ ይዞ ነው የተነሳውና ብዙ ጊዜ በአሁኑ ሰዓት ደግሞ የሀገራችን የፊልም ኢንዱስትሪ በአስቂኝ የፍቅር ፊልሞች የተሞላ ኢንዱስትሪ ነውና ለምንድን ነው ሲባል ገበያውን ያማከለ ነው፣ ሰው የሚፈልገው መሳቅ ነው በሚል አብዛኛው ፊልሞቻችን ወይም ፊልም ሰሪዎቻችን ጸሐፊዎችም ዳይሬክት የሚያደርጉትም ባለቤቶችም በአስቂኝ የፍቅር ፊልም ላይ ተመርክዞ በሚሰሩበት ዘመን ላይ እናንተ እንደዚህ አይነት ሀገራዊ ስሜት የሚሰጥ ማህበረሰብን ሊቀርጽ የሚችል ስራ ይዞ መውጣት ቀላል ነገር አይደለም። ይሄን ነገር እንደ አይነት ሐሳቦች ይዛችሁ ስትወጡ ግን እኔ መንገዱ አልጋ ባልጋ ይሆንላችኋል የሚል እምነት የለኝም። እና እንዴት ነው እስቲ ከህዝቡ ያገኛችሁት ምላሽ ምን አይነት ነው? ንሻን ይዛችሁ ስትወጡ እንዳልከው አሁን የሚሰሩት ፊልሞች ሮማንቲክ ኮሜዲ ፊልሞች ናቸው ብዙዎቹ የሚሰሩት። እኛ ግን ሚድኔም እንደ ጸሐፊ እንደ ዳይሬክተር እንደ ፕሮዲውሰር ፊልም ብዙ ነገር ልትልበት የምትችለው ነው። ላይክ ማህበረሰብህ ልታስተምርበት፣ አገርህ ልታሳይበት፣ ብዙ ልትልበት የምትችለው ነው ማለት። በመሳቅና ወይ ደግሞ ዝም ብሎ በማፌዝ ብቻ አይደለም ፊልም የሚገለጸው። እንደውም ይሄኛው ጥሩ ይመስለኛል ለኔ ማለት ነውና በፊልሜ ውስጥ መናገር የፈለኩትን ለመናገር ብዙ እድል አለኝ ብሎ ያምናል። ስለዚህ እንዳየኸው ብዙ ማለት ፈልጓል። ሰዎችን ከማስተማር አንጻር ካራክተር ላይ የተለያየ ነገር ላይ ብዙ ነገር ለመስራት ሞክሯል እና ሰዎች ጋር ያለው ነገር በጣም ደስ የሚል ነገር ነው። ወደውት ነው የሚያዩት። በእርግጥ ሲኒማ ቤት አካባቢ ያለው ነገር ምንድን ነው ብትለኝ በጣም ብዙ የሚያስደስት አይነት አሰራር የላቸውም። ምንድነው ብዙ ሮማንስ ኮሜዲ ከሆነ ፊልምህ ብዙ ሾው ሊኖርህ ይችላል፣ እዚኛው ላይ ሾው ላይኖርህ ይችላል። ምን ብያምን አለሁኝ፣ ሲኒማ ቤቶችም ትንሽ ሰውን ፑሽ ማድረግ አለባቸው፣ መግፋት አለባቸው። እኛ የሰራ ነው ለሰው ነው። ሰዎች አይተውት እንዲማሩበት ተዝናንተው ቁም ነገር ጨብጠው እንዲወጡ ነው። የማሳየት እድሉን ካላገኘን ምንም ትርጉም የለውም እና እሱ ላይ ትንሽ ሲኒማ ቤቶች ቢሰሩ በጣም ደስ ይለኛል። የፊልም ኢንዱስትሪ ኢትዮጵያ ውስጥ እንዲያድግ ከተፈለገ አሁን ያለው አካሄድ እኔም ከተለያዩ የፊልም ባለሙያዎች ጋር ስለምገናኝ ነው እና አሁን ያነሳነው ነጥብ ቀላል ነጥብ አይደለም። ፊልም ማለት አስቂኝ የፍቅር ፊልም ብቻ አይደለም። በተለያየ ዘውግ ውስጥ ይሰሩና ፊልሞች ማህበረሰቡ ደግሞ ወይም ኦዲየንስ የሚፈልገው ደግሞ ተመልካቹ ደግሞ የሚፈልገውን ፊልም የመምረጥ መብትም አለው። ይህ መብት ራሱ እየተነፈገው ያለ ይመስለኛል፣ ከሲኒማ ቤቶች ባለቤቶች ማለት ነው። ምክንያቱም ገንዘቡን ስለሚፈልጉት ገንዘቡን ነው የሚያሳድዱት በአብዛኛው። ስለዚህ ምንድነው እንደዚህ አይነት ታሪክ ይዘው የሚመጡ ሰዎችን ካላበረታታን ፊልማችን በማሳቀና በማፌዝ ብቻ ገንዘብ የሚሰራበት ከሆነ እድገቱም የቀጨጨ ይሆናል የሚል እምነት አለኝ። ከዚህ ጋር በተያያዘ እስቲ እናንተንም ምናልባት ገጥሟችሁ ከሆነ የተለያዩ ሰዎች ሲያማርሩ ስለሰማሁኝ ነው። ሲኒማ ቤቶች ይህንን ማድረጋቸው ብቻ ሳያንስ ያ ሁሉ ተደክሞበት የተሰራውን ፊልምም በክፍያ ረገድስ ማለት ቶሎ ክፍያቸውን ይፈጽሙላችኋል? አሁን እኛ ባለን ልምድ አንድ ሁለት ሲኒማ ቤቶች በጣም በጊዜያቸው ይከፍሉናል። እኛ ሳንጠይቅ ነው የሚከፍሉን፣ ግን ብዙዎቹ ግን እንደሱ አያደርጉ። ለምንድን ነው እንግዲህ አናቅም የሰዎቹ ምክንያት፣ ግን አግባብ ነው ብዬ አላስብም። ባለኑን መሰረት ሊከፈለን ይገባል።
እኛም የሚቀጥል ፊልም ሰሪ ሁሉ የሚቀጥለውን ስራ ማሰብ መቻል አለበት። ያን ማድረግ ምትችለው በተከታታይነት በአግባቡ ገንዘቡም ሰው ምናምን እንደዚህ ስታገኘው ነውና ግን ምን በያስባል መሰለ እንደ ኢንዱስትሪ ሰው ላይ ነው ባለሙያው ላይ ነው ያለው ብዬ ነው ማስበው። ባለሙያው ህብረት ከሌለው መቼም ቢሆን ይሄ ኢንዱስትሪ አያድግም። ሲኒማ ቤት ልትል ትችላለህ፣ የተለያየ ነገር ልታነሳ ትችላለህና ሌላም ሌላም ህግ አሁን ከዚህ በኋላ ጥሩ ያለውን ህግ ሊያወጡብህም ይችላሉ። ባለሙያው ግን ተደራጅቶ ህብረት ካለው የራሱ የሆነ ነገር ማቆም ይችላል። እዛ ላይ በደንብ መስራት አለባቸው ብዬ አምናለሁ። አለበለዚያ ግን የተወሰዱ ሰዎች ዘለው ይወጣሉ፣ ብዙ ህዝብ አይወጣም። ምናልባት በዛ ብዙ ህዝቦች ውስጥ በማይወጡ ውስጥ በጣም ባለሙያ ሆኑ ለሀገራችን የሚጠቅሙ ጥሩ ነገር ማስተማር የሚችሉ ሰዎች ተጨፍልቀው ይቀራሉ ማለት ነው። ስለዚህ አሁንም ያለው ማን ላይ ነው? ባለሙያው ላይ ነው። ባለሙያው ቁጭ ብሎ ማሰብ አለበት። አንደኛው ባለሙያ ማረክ ስለቻለ ብቻ የራሱ መንገድ ብቻ አይደለም ማሰብ ያለበት። በጠቅላላው ስታስበው የተወሰነ ሰው ሊወጣ ይችላል፣ ግን ኢንዱስትሪው ከሌለ ፊልም አይኖርም ወደፊት ማለት ነውና ወዴት ነው የምንሄደው ብለንም ማሰብ አለበት። ስለዚህ ለኛ ሀገር በመሐበር መደራጀት በማህበር ማሰብ በማህበር አንድ ነገር ማረግ ፊልሙ ላይ ብቻ ሳይሆን ብዙ ላይ ችግር አለብን አምናለሁኝ። ግን አብረን ነው መንበላው እንጂ አብረን አንሰራም ይባላል። ግን እሱን ትተን መለስ ብለን ማሰብ ያለብን ይመስለኛል። እውነት አርት ምንድን ከሆነ እና ህይወታችን ነው ብለን ምናስብ ከሆነ እንደዛ ማሰብ ያለብን ይመስለኛል። ኒሻም ፊልም በቅርቡ ለምርቃት በቅቷልና በምርቃት ስነ ስርዓቱ ላይም ደግሞ የቀይ ምንጣፍ ስነ ስርዓት ነበር እኔም ተገኝቼ ነበር። በጣም ደማቅ የሆነ ስነ ስርዓት ነበር የነበረው። ምን ያህል ታዋቂ ግለሰቦች ተገኙ? በዓሉ እንዴት ነበረ? ከዛ ጋር ያያይዘሽ ደግሞ አንድ ጥያቄ የነበረው ምንድነው፣ ፊልሙ በወጣ ከአንድ ወር በኋላ ምናምን ነው ምርቃት ያደረጋችሁትና ለምን መዘግየት ፈለጋችሁ? እነኝንም አያይዘሽ መልሽልኝ። በዓሉስ ምን ይመስል ነበር? የቀይ ምንጣፍ ስነ ስርዓቱ ዘግይተን ያደረግንበት ምክንያት ምንድነው? መጀመሪያ ዝም ብለን ነው በግል ሲኒማ ቤቶች በሁሉ ማስመርቀን ነው ያወጣ ነው። ለፕሮሞሽንም ይረዳል እንደ አዲስ ሲመረቅ እንደ አዲስ ፕሮሞሽን መስራት እንችላለን በሚል ነው ያዘገየ ነው። የቀይ ምንጣፍ ስነ ስርዓቱ በጣም የሚያምር ነበረ። ከ250 በላይ የሚሆኑ ሰዎች ጠርተናል። በእርግጥ የመጡትን ሁሉን ባላቅ ግን ብዙ ታዋቂ መልክ ያላቸው ሰዎች መጥተዋል እና በጣም የሚያምር ነበረ፣ ደማቅ ነበረ። እንዳሰብ ነው ሊሄድልን ችሏል። በጣም እንደዛም ስለሆነ እኛም በጣም ደስተኛ ነን። የነበሩትም ሰዎች በጣም ደስተኛ ነበሩ። አርቲስቱን ማክበራችሁ ሙያውን ማክበራችሁ በጣም ያስደስታል ነው ያሉን። ፊልማችን ላይም የነበራቸው ፊድባክ አመለካከት በጣም ቆንጆ ነበረ። ብርቱካን እንግዲህ እዚህ በጆሲ ኢን ዘ ሃውስ ሾው ላይ እንግዳ አድርጌ ሰጋብዝሽ ለሰጠሽኝ መልካም ምላሽም በጣም አድርጌ አመሰግናለሁ። እስቲ በመጨረሻ ምናልባት መናገር የምትፈልጊው ነገር ካለ ወይም ማመስገን የምትፈልጊያቸው ግለሰቦች ወይም ድርጅቶችም ካሉ እድሉ ልስጥሽ። ኒሻንም ፊልምን ስንሰራ በጣም ብዙ የረዱ ሰዎች አሉ፣ ቆጥረን አንዘልቃቸውም። በጣም ብዙ ወዳጆቻችን ረድተውናል፣ በጣም እናመሰግናለን። ቤተሰቦቻችንን የኔንም ቤተሰቦች በጣም አመሰግናለሁ። ምክንያቱም ሶስት ልጅ በወለድ ቀላል አይደለም። ልጆቼን ይዘውልኝ እኔ እንደ ልቤ እየወጣሁ እየገባሁ ፊልም እየሰራሁ ነው ያለሁት እና በጣም ማመስገን ፈልጋለሁ። ስማቸውን ብጠራ በጣም ደስ ይለኛል። ቤቲ፣ ዳይት፣ ቃሉ እናት በጣም ነው ማመሰግናቸው። ሁልጊዜ ከጎን የምትሆነው ጓደኛ ፊፊ በጣም ነው ማመሰግናት። ሳዱላ ጸጉር ቤት ፍሬዎት ሸቱ በጣም በጣም አመሰግናት አለሁኝ። ብዙ የረዱን ሰዎች አሉ። ከሌ ከሌ አንላቸውም። የኛ ኤክስኪዩቲቭ ፕሮዲውሰር አለን፣ ዳይት ወልዱ ይባላል። እሱን በጣም እናመሰግናለን። ብዙ ናቸው። በጠቅላላው ስማቸውንም ባልጠራ በጣም ምልህ ለእኛ አዲስ ካምፓኒ ነው ኩራት ፒክቸርስ እና ይህንን ስናቋቁም በጣም ብዙ የረዱን ሰዎች አሉ። እጅግ እጅግ አድርገን በጣም እናመሰግናለን በእኔም በባለቤቴም ስም።
በጣም አመሰግናለሁኝ። እንግዲህ በሌሎች ስራዎችም ደግሞ በቅርቡ እንደማይሽ ተስፋ አደርጋለሁኝ። ለዛሬው በጣም አመሰግናለሁ። እኔም በጣም አመሰግናለሁ። ተመልካቾቻችን ስትከታተሉት የነበረው ጆሲ ኢን ዘ ሃውስ ሾው በኢቢኤስ ቲቪ ነው። የዛሬዋ የክብር እንግዳዬ እንግዲህ እንደተከታተላችሁት በጣም አሪፍ የሆነ ጭውውት ስናደርግ ነበር የነበረው። ሳምንት በተመሳሳይ ፕሮግራም እስክንገናኝ ከመሰናበቴ በፊት በአለባበስ አቻሬ ጫማ ኮተት ፋሽን ስታይሊስት ፍቅርን በጣም አድርጌ አመሰግናለሁ። ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቆይታ። ሳምንት እንገናኝ። ሽንፈው እራንተ ሰው ቆናት ቆንጂ የሌላ ታይም ወደ ቀኝ ወደ ግራ ወደ ፊት ወደ ኋላ ላ ላ ላ ላ እረተቶቶቶቶው እረተቶቶው ከቦላታ ሽንፈው እራንተ ሰው ቆናት ቆንጂ የሌላ ታይም ወደ ቀኝ ወደ ግራ ወደ ፊት ወደ ኋላ ላ ላ ላ ላ ተደስታ ሁሌ እንዳያት ያከበትኩኔ ላቆያት ከሷ ደስታ በላይ ለምኔ ባትኖርልኝ የለሁም እኔ በነፍሴ ቅበጪ እስኪ ቅበጪ ቅብጥብጥ ዘንጭልኝ ዝንጥንጥ የሚያይሽሉ ሺቁጥቁጥ ይበላይኑ ይበል ግልጥልጥ በነፍሴ ቅበጪ ቢረዱሽም ባይረዱሽም ከኔ በቀር ሌላ Go Josie, zigzaga, hey.
ሲዘጋ ሴት